ሰላም ጤና ይስጥልን ወደ ቻናል ተከታታዮች እንዴት ካርማችኋል በያላችሁበትን ሰላምን እንተመኘው ዘቢብ ነኝ ዛሬ ደግሞ በሌላ ቪዲዮ ተመልሽ መጥቻለሁ አዲስም ከሆናችሁ እንኳንም በሰላም ወደ ቻናል የመጣችው የምሰራው ቪዲዮ ሁሌም እንደደርሳችሁ ሰብስክራይብ ማድረጋችሁን አትርሱ ኖቲፊኬሽን ኦል የሚለውን በማብራት ሁሌም በምሰራቸው አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ ማለት ነው ዛሬ ይዤ የመጣወት ቺክን ድራም በኦቨን ውስጥ ከአትክልቶች ጋር እንዴት አድርገን መስራት እንደምንችል የሚያሳይ ቪዲዮ ነው በጣም ፈጣን ፈጣን ነው ለልጆች ለአዋቂ ለሁላችንም የሚስማማ አይነት በሚስማማ አይነት መልኩ ነው የምሰራው ማለት ነው እንግዲህ ለድምፄ በጣም ይቅርታ ወደ ሙሉ ስራ እንገባለን መልካም ቆይታ ተመልካቾች ያው ለዛሬ የምጠቀመው የዶሮ እግሩ ይሆናል ማለት ነው እናንተ ደግሞ የምትወዱትን ነገር መጠቀም ትችላላችሁ እዚህ ጋር ቺክን ሲዝሊንግ አለኝ ይሄንን የማታገኙ ከሆነ ደግሞ እቤታችሁ ውስጥ ምን ምን ማድረግ እንዳለባችሁ እናገራችኋለሁ ማለት ነው እዚህ ጋር ኩሳ አለኝ ካሮት አለኝ ድንች ለዛሬ ይሄንን እና ከለርድ ቃሪያዎች ናቸው እናንተ ደግሞ የምትመርጡትን አይነት ቬጅቴብል መጠቀም ትችላላችሁ በመጀመሪያ ደረጃ ምንድን ነው የማደርገው ጨርቅ የያስኩበት ምክንያት በጣም ቀላል ነው ቆዳውን ለማውጣት ማለት ነው አይታችሁ ከሆነ በብዛት ስጋ ለመግዛት ዶሮ ለመግዛት ስንሄድ በጨርቅ ነው የሚጠቀሙት እዚህ ፑቸሮች ማለት ነው እና ከእነሱ አይቼ ነው እኔም ይንን የምጠቀመው ካልተጠቀሟችሁት ትሞክሩት በጣም ቀላል ነው ማለት ነው ቶሎ ነውንትን የሚለው በዚህ መልክ ልጬ ሁሉንም ተመልሽ ይመጣለው እሺ ተመልካቾቼ እንደምታት ሁሉንም ልጅ ጨርሻለሁኝ አሁን የእግሩን ፓርት አጸደዋለሁ ማለት ነው አላስፈላጊ የሆኑትን በሙሉ ቆርጬ አወጣለውኝ በእርግጥ ችክን ድራም ስንጠቀም አድቫንቴጁ ብዙ ቆሻሻ የለውም ብዙ ቆሻሻ አይኖረውም ማለት ነው ግን ያው እግሩ እንደምታት ቆራርጨው ደግሞ እንዳላበዛባችሁ አጠራ ጠራ ርግ ያሳያችኋለሁ ማለት ነው ያው እንደምታየት ይህና ቆሻሻ ወጥቶታል ማለት ነው አሁን ምንድን ነው ጨው አረጋለውኝ ከዛ በኋላ ውሃ አረጋለሁ ማለት ነው ሁሌም ለሰስ ያለ ውሃ ነው የምጠቀመው ከታፕ ማለት ነው ከቧንቧ ላይ እሱ ምን ይረዳዋል ይሄ የሚመጨለጨውን ስብ ካለው ምናምን እንዳለ ያወጣልናል እና ለዛ ብዬ ከቧንቧ ያው የሞቀ ውሃ አላረል እሱ ነው የምጠቀመው ከቧንቧ የሌለ ከሌለ ደግሞ ትንሽ ለሰስ አርጋችሁ ከጨው ጋር ብትጠቀሙት ለማጽዳት በጣም በጣም አሪፍ ነው ብዬ ላለውኝ እኔ በጣም ህል ያደረገኝ ነገር ነው የረዳኝ ነገር ነው ማለት ነው ውስጡ ያለውን ስብ ዘይት ነገር እንዳለን የሚያወጣው ደሙንም መዝሙዞ ያወጣልናል ማለት ነው አብሮ ከጨው ጋር በዚህ መልክ ይሄ እንደዚህ ዝልግልግ የሚለውን ፓርት ጮማውን ፓርት በደንብ አጽድቼ በሎሚ በደንብ አጥቤ ተመልሼ ይመጣለው እንግዲህ ያው ለእናንተ ለማሳየት ያህል ነው ብያለውኝ ይሄን ያህል እሺ ተመልካቾቼ አጥቤ ጨርሼ ተመልሻለውኝ ምንድንነው የማደርገው ዶሮዎቼን በእንደዚህ መልኩ እቆርጣለሁ ሁለት ሶስት ቦታ ማለት ነው ይህን የማደርገው ቅመሙ ውስጡ እንዲገባ ማለት ነው በዚህ መልክ አደርጋለሁ ከዛ ቤክ ማረግበት በምሰራበት ኦቨንስ በምከትበት እቃ እገለብጥና ምንድነው የማረገው ቺክን ሲዚሊንግ ብቻ ነው ዛሬ የምጠቀመው ለዶሮው ቺክን ሲዚሊንጎ ምንድን ነው ያለው ብላክ ፔፐር አለው አኒየን ፓውደር አለው ጋርሊክ ፓውደር አለው ከዛ ደግሞ ካየን ፔፐር የሚባለው አለው ማለት ነው ስለዚህ ይህንን ያገኘውት ከአልዲ ነው እማታገኙ ከሆነ ደግሞ ምንድን ነው ቤት ውስጥ ብላክ ፔፐር ትንሽ በርበሬ ፍሬሽ ጋርሊክ መጠቀም ትችላላችሁ ዝንጅብል ማድረግ ትችላላችሁ ከዛ አኒየን ፓውደር ካላችሁ ና ባላችሁ ነገር ቤት ውስጥ መስራት ትችላላችሁ ግዴታ እኔ ባዘጋጀውት ቅመም መሆን የለበትም እናንተ በምትወዱት ቅመም አዘጋጅታችሁ ተጠቀሙልኝ ላለውኝ እንግዲህ ው እንደምታዩት አዘጋጀች አለውኝ አሁን ቬጂቴብሌን ደግሞ ሽርክቱን በርበሬ አደርጋለሁ ይሄ በጣም የምወደው በርበሬ ነው ብያቸዋለውኝ ትንሽ ትንሽ ነው የማደርገው ከላይ ማለት ነው ከዛ ኬኪ ካረጋለውኝ ያው ኬክ ማለት ኦርጋኖ ማለት ነው ኬኪክ በቱርኪኛ ፌ ላይ መጥቶ ነው ኦርጋኖ አድርጋል እና ብላክ ፔፐር ትንሽ ብላክ ፔፐር እና ትንሽ ጨው አደርጋለሁ እናንተ ያው እንደነገርኳችሁ የምትፈልጉትን ቅመም መጠቀም ትችላላችሁ ከፈለጋችሁ ፍሬሽ ጋርሊክ እኔ ግን ዛሬ ለችኮላ ስለምጠቀም ሽርክት ሌክ ነው የምጠቀመው ማለት ነው የተወቀጠ ነው እሱን ጋር ነው የምጠቀመው ያው ለፈጣን ቶሎ እንዲደርስ ነው ዛሬ የምሰራው ማለት ነው በዚህ መልክ ትንሽ ረሻ አረግና ላይ ከዛ አቀላቅለዋለኝ በዚህ መልክ እንዲዋሃድ አረገዋለውኝ በዚህ መልክ ካቀላቀልኩት በኋላ ማንኛውም አይነት እንትን ይሆናል ብረት እንደዚህ ይሄ ኦቨን ውስጥ የምጠቀምበት ብረት ነው ካላችሁ ይሄ ከሌለ ደግሞ በፎይል ፎይሉ እንደራርባችሁ ጥቅጥቅ አርጋችሁ ወቅታችሁት ከላይ ማልበስ ትችላላችሁ ወይ ደግሞ ራሱ እንትኑ ላይ ራሱ ማድረግ ይቻላል አትክልቱ ላይ አድርጎ ማብሰል ይቻላል ይሄን የማደርገው ማደርገው ለምንድን ነው ራሱን ችሎ እንዲበስልና ድርቅ ያለ ልክ እንደተጠበሰ እንዲሆን ነው የማደርገው ግን ቀጥታ ከአትክልቱ ጋር ካረኩት ምንድን ነው የሚሆነው ማገላበጥ መኖር ሊኖር ነው ማለት ነው ምክንያቱም በአንድ ሳይድ ብቻ ነው የሚበስልበው ማለት ነው ለዛ ነው ይሄንን የምጠቀመው ድርቅ ያለ እንዲወጣለን ከሌላችሁ በፎይል ጥቅልላ አርጋችሁ ውግትግት አርጋችሁት ማለት ነው ማድረግ ትችላላችሁ ካለበለዛ ደግሞ ኖርማል እላው ለማስቀመጥ ይቻላል አሁን ቂቤ ከላይ አርግ ያለው ምንም አይነት ዘይት አልጨመርኩም ቂቤ በዚህ መልክ ከላይ አርግ ያለው እናንተ ደግሞ የገበታ ቂቤ ላይ ከሌለ ዘይት በዘይት ለውሳችሁ መጠቀም ትችላላችሁ ማለት ነው በዚህ መልክ እሸፍነውና ኦቨን ውስጥ ከተዋለው በዚህ መልኩ ሰላሳ ደቂቃ ሸፍኜ አበስለዋለሁ ማለት ነው ያው እንግዲህ እንደምታዩት በዚህ መልኩ እበስሎልኛል ማለት ነው እንደዚህ እንዲመስልን አንፈልገው አሁን እንድናማረገው ስትሬት አዌይ እገለብጠዋለሁ እንደዚህ ሳብ ካረኩ ሳረገው ራሱ ይገለበጣል በዚህ መልክ እንደዚህ ፎይሉን ካነሳ በኋላ አስር ደቂቃ አበስለዋለሁ ማለት ነው ሁለት መቶ ሀምሳ ዲግሪ ላይ ከዛ ያው እንደምታዩት በዚህ መልክ በደንብ ተጠብሶ ወጥቶልናል ማለት ነው በጣም ቀላል ነው አጠቃላይ ያበሰልኩት አርባ ደቂቃ ነው ማለት ነው ሁለት መቶ ድግሪ ሴንትግሬድ ሊያርጌ መረቁም ከታች እንደምታዩት ነው ዶሯችን ደግሞ በዘይት የተጠበሰ ነው የሚመስለው የው ውስጡ ደግሞ ቆንጆ ሆኖ በስሎልናል እንግዲህ በዚህ መልክ የዛሬ ቪዲዮ እንሰርቻለሁ አይ ሆፕ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንደተለመደው ከወደዳችሁት ላይክ ኮመንት ሼር ሰብስክራይብ ማድረጋችሁን አትርሶ ለምታበረታቱን ሼር እያደረጋችሁ ለምትደግፉኝ በአጠቃላይ እግዚአብሔር ያክብረልኝ እግዚአብሔር እንግዲህ ብድሩን ይክፈልና ምለው የእግዚአብሔር ፍቃዱ ከሆነ በሌላ ቪዲዮ እንገናኛለን ለመስቀል ቤቴ የማዘጋጀውን ክትፎ አይብ እንዲሁም ጎመን አብረን እናያለን እንሰራለን እስከዛው ሰላም ሁሉ